سلام تنا استلين وديلو زاناتيو بيتسابوت يي يفكر يبيتساب يتنا نديوم بتلايو ما برايو كدوش لاي يمن ما مربت چانالا چنو لايك شير سبسكرايب بمارغ عبراتشو نسكا مترشان دتكو يو يكاب بسك بكتتا ودى فيديو انهيدالن كنسر عندن دمرت تمرتوچن ممار عندن منچل يو قالو او بتككل نسروچ انانتن يمياناساسونا بيوتاچو تنكارندچونو يميردو ليو باريات علواچو بالم لاي كالوت كفتانيا كمينبرو تلالق وفوچ اندو يهونو نسر يسلطان يدل يجغننتنا ينكسنا تمساليت نو لزيم نو بايسبات هاغروچ بيراي ملكتاچو لاي مناغنيو እርግጠኛ ነኝ ይህንን ጽሑፍ ካነበባችሁ በኋላ ራሳችሁን በንስር ከፍተኛ መነሳሳት ታገኛላችሁ ስለዚህ እነዚህ አስደናቂ የንስር ባህሪያት መካከል ዘጠኙን በትኩረት እንማር በዘንድ እነሆ ይዤላችሁ መጥቻለሁ አንደኛ ንስር የትኩረትና የጠንካራ እይታ ባለቤት ነው ሁለተኛ ንስር ከችግሮች በላይ ከፍ ብሎ ይሄዳል ሶስተኛ ንስር በችግሮች ውስጥ አስደናቂ እድሎችን የማግኘት ብቃት አለው አራተኛ ንስር በባህሪው ቀልጣፋና ፈጣን ነው አምስተኛ ንስር የሚፈልገውን ለማግኘት ከምቾት ቀጠናው ይወጣል ስድስተኛ ንስር ያለፈውን በመተው ዛሬን ብቻ ይኖራል ሰባተኛ ንስር በከፍታ የመብረር ብቃት አለው ስምንተኛ ንስር ህመምን ይቀበላል እንግዲያውስ ወዳጄ በህይወት ውስጥ ፈተናዎች ይገጥመ እና ነገሮችን ለመተው በመታሰብበት ጊዜ ንስርን አስተውስ በዛሬው አስደናቂ መረጃችን ብዙ እንደተጠቀማችሁ ተስፋ አደርጋለሁ ከወደዳችሁት ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ካልሆናችሁ ቤተሰብ እንድትሆኑ እየጋበዝኩ ሐሳብ አስተያየታችሁን በኮሜንት አሳውቁኝ በቀጣይ ቪዲዮ እስከምንገናኝ ቸር ቆይታ ተመኘው